ጤናውና ውበቱን እየጠበቁ የሚኖርበት አፓርትመንት በዚህም አፓርትመንት ህንጻ ላይ ዘመናዊና ውብ ጂም እና ስፓ ያለው ሲሆን እንዲሁም ከባለ 1 መኝታ ቤት ጀምሮ እስከ ባለ 4 መኝታ ቤት ስፋት ያላቸው አፓርትመንቶች ለሽያጭ ቀርበዋል። የነዚህም አፓርትመንቶች ዋጋ ባለ 1 መኝታ 13 ሚሊዮን 500 ሺህ ብር ሲሆን ባለ 2 መኝታው 14 ሚሊዮን 700 ሺህ ብር እንዲሁም ሰፋ ያለው ባለ 3 መኝታ ቤት 20 ሚሊዮን 500 ሺህ ብር እየተሸጠ ይገኛል። እነዚህም አፓርትመንቶች 100% የተጠናቀቁ አፓርትመንቶች ሲሆን የዚህን አፓርትመንቶች ቅድመ ክፍያ 50% ነው እንዲሁም ቀሪውን በ7 ወር መክፈል ይችላሉ። እንደምትመለከቱት በዚህ አፓርትመንት ህንጻ ላይ ሳውና ጂም ስፓ ያለው ነው እንዲሁም እስከ 4ኛ ፍሎር ባለው ቦታ ላይ የኮሜርሻል አገልግሎት የሚሰጥ አፓርትመንት ነው። በተጨማሪም በጣም ሴኩሪቲ የሆነ አፓርትመንት ሲሆን ለመኖሪያ ምቹ በሆነው በጆሞ ሞል ላይ የሚገኝ አፓርትመንት ነው። በተጨማሪም በዚህ አፓርትመንት ህንጻ ላይ ኤሌቬተር፣ ባካፕ ጄኔሬተር፣ ግራውንድ ዋተር እንዲሁም ሴኩሪቲ ካሜራ በተጨማሪም ግራውንድ ቤዝመንት ፓርኪንግ ይገኛል። ይህን አፓርትመንት መግዛትም ሆነ መቆብኘት የምትፈልጉ ከሆነ እዚህ ስክሪኑ ላይ ባለው ስልክ ቁጥር ይደውሉልኝ።